ሰላም ጤና ይስጥልን የተወደዳችሁ የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን እንደምን አላችሁ? በዮሃ የመረጃ ሰዓታችን ዳግም ተገናኝተናል። በዚህ የመረጃ ጊዜያችን ላይ የአንዲትን ወጣት ተሞክሮ ወደናንተ እናደርሳለን። ዘገባውን ከዶቼ ቬሌ ነው ያገኘነው። በትግራይ በሚደረገው ምርጫ እነማን ይሳተፋሉ? የናቶ ጆዋር ቅሬታና የኮ'ሮና ቫይ'ረስ ስጋት። በቦርና የእንስሳት ሐኪሞች ከአንድ ላም ሆድ ውስጥ 50 ኪሎ የሚመዝን ፕላስቲክ አውጡ። የግብጽን ትርክት በውቀ የምትሞግተውን ወጣት ታሪክ ወደናንተ አደርሳለሁ። ሚልኪያስ ጌታቸው ነኝ፣ አብራችሁን ቆዩ። የግብጽን ትርክት በውቀት የምትሞግተው ወጣት። ኢትዮጵያ በዚህ ሳምንት የመጀመሪያው ዙር የህዳሴ ግድብ ውሃ ሙሌት ማጠናቀቋን አብስራለች። አባይ ግድብ ግንባታን ለማጠናቀቅ ገንዘብ ከመለገስ ባሻገር ስለ ግድቡ ፍትሐዊነት ባለም አቀፍ መድረኮች በማስረዳትና በመከራከር ከፍተኛ አስተዋጽኦ ያደረጉ ኢትዮጵያውያን ጥቂት አይደሉም። ኢትዮጵያ በአባይ ወንዝ ላይ ታላቁን የህዳሴ ግድብ መገንባት ከጀመረች ካለፈው 10 አመት ወዲህ ለግድቡ ግንባታ ገንዘብ ከመሰብሰብ ባሻገር የግብጽ ብቸኛ የወንዝ ተጠቃሚ ነኝ ትርክት ለመመከት በርካታ ኢትዮጵያውያንና ትውልድ ኢትዮጵያውያን በተለያዩ መድረኮች የኢትዮጵያን በወንዙ የማልማት መብት ለዓለም አቀፍ ማህበረሰብ በማስረዳት ላይ ይገኛሉ። ከነዚህ መካከል ወጣት መቅደላዊት መሳይ አንዷ ነች። መቅደላዊት በ20ዎቹ መጨረሻ የምትገኝ መምህርትና ተመራማሪ ወጣት ነች። የመጀመሪያ ዲግሪዋን በሲቪል ምህንድስና፣ የሁለተኛ ዲግሪ ዋን ደግሞ በውሃ ምህንድስና ከአዲስ አበባ ዩኒቨርሲቲ አግኝታለች። ሌላ ሁለተኛ የማስተርስ ዲግሪዋን ደግሞ ኔዘርላንድ ከሚገኘው የዋግኒገን ዩኒቨርሲቲ በአካባቢ ሳይንስ ተከታትላለች። ወጣቷ በአባይ ተፋሰስና በፍትሐዊ የውሃ ክፍፍል ላይ ጥናቶችን ሰርታለች። በትምህርትና በጥናት ያገኘችውን እውቀት መሰረት አድርጋም በተለያዩ መድረኮች ስለ ፍትሐዊ የአባይ ውሃ ተጠቃሚነትና ኢትዮጵያ ስለተገነባው ታላቁ የህዳሴ ግድብ አስፈላጊነት እንዲሁም የኢትዮጵያን በአባይ የማልማት መብት በተለያዩ የውጭ የመገናኛ ብዙሃን ያለመታከት እውነቱን በማስረዳትና በመሞገት ላይ ነው የምትገኘው። ለመጀመሪያ ጊዜ አውስትራሊያ ውስጥ ከሚገኘው ኤስቢሲ ከሚባል ራዲዮ ጣቢያ ጋር በግድቡ እንዲሁም በፍትሐዊና ምክንያታዊ የውሃ ተጠቃሚነት ዙሪያ ውይይት አድርጋለች። ቀጥላም ከአልጀዚራ፣ ፍራንስ 24 ጋርም ከሌሎች የውጭ ሀገር የመገናኛ ብዙሃን ጋር ጭምር ቃለ ምልልስና ከግብፃውያን ጋር ክርክር ገጥማለች። መቅደላዊት በልጅነት ጊዜዋ አባይ አባይ የሀገር ሲሳይን ዘምራ ብታድግም የአባይ ውሃ ጥቅምና ጉዳት የገባትና ፍላጎቷ ወደ ውሃ ሳይንሱ ማዘንበል የጀመረው ግን የመጀመሪያ ዲግሪዋን በያዘችበት የአዲስ አበባ ዩኒቨርሲቲ 5 ኪሎ ቅጥር ግቢ ውስጥ የመጀመሪያ ዓመት ተማሪ በነበረችበት ወቅት እንደሆነ ታስታውሷለች። የሁለተኛ ዓመት ተማሪ እያለች የታላቁ የህዳሴ ግድብ መጀመር ደግሞ እንደ አብዛኛው ኢትዮጵያዊ ከመደሰት ባለፈ በሙያዋ የበኩሏን ለማበርከት መነሳሳትን ፈጥሮልኛል ትላለች። እናም የሁለተኛ ዲግሪዋን የመመረቂያ ጽሑፍ በህዳሴው ግድብ ላይ ከተፋሰሱ ሀገራት ጋር ይደረግ በነበረው ድርድር ያለውን የመጀመሪያ ክፍተት ሊሞላ ይችላል በሚል በአባይ ተፋሰስ ሀገራት ፍትሐዊና ምክንያታዊ የውሃ ተጠቃሚነት ዙሪያ ጥናት አካሂዳለች። ከዚያም ይህንን መረጃ ወደ ህብረተሰቡ ለማድረስና ኢትዮጵያ ውስጥ የሚገኘውን የዲፕሎማቲክ ማህበረሰብ ለማስረዳት በግድቡ ዙሪያ ሙያዊ አስተያየቶቿን በእንግሊዝኛ ቋንቋ በኢትዮጵያ ሄራልድ፣ በፎርቹን፣ በአዲስ ስታንዳርድና በሪፖርተር እንዲሁም በሌሎች በርካታ ጋዜጦች ላይ በጽሁፍ አስፍራቸዋለች። የአባይ ተፋሰስ 70% የሚሆነውን የኢትዮጵያ ገጸ ምድር ውሃ የያዘ ሲሆን የሀገሪቱን 2/3 የመስኖና ኃይል የማመንጨት አቅም ያለውም በዚሁ ተፋሰስ መሆኑን መረጃዎቹ ያሳያሉ። በዚህ የተነሳ የዚህ ተፋሰስ መልማት ህዝቡን ከድህነት ለማውጣትና ሀገሪቱን ለማሳደግ የሚጫወተው ሚና ቀላል አይደለም። ሆኖም ግን ይህንን እውነት ለዓለም አቀፍ ማህበረሰብ በተገቢው ሁኔታ ማስረዳት ባለመቻሉ የህዳሴው ግድብ ለቅንጦትና ኃይል ለማሳየት እየተገነባ ያለ የሚመስላቸውና ኢትዮጵያን እንደ ጥፋተኛ የሚቆጥሩ መኖራቸውን በውጭ መገናኛ ብዙሃን በቀረበችበት ወቅት መገንዘቧን ታስረዳለች። በእኛ በኩል የኢትዮጵያ ትርክት ምንድን ነው? ኢትዮጵያ ለምንድን ነው አባይ የሚያስፈልጋት? የህዳሴው ግድብ ለምንድን ነው እየገነባን ያለ ነው የሚለውንና እኛ እዚህ ውሃ ላይ ያለን ዲፔንደንት ምን ያህል ነው የሚለውን በማሳየት ላይ በጣም ትልቅ ችግር አለ ትላለች። አባይ ከኢትዮጵያ እንደሚመነጭ የማያውቀው ሰው ጥቂት አይደለም። አባይን ሁልጊዜ ሰው ከግብጽ ጋር ነው የሚያያይዘው ትላለች። በሳይንሱም በህጉም በሞራል ልዕልናውም ትክክለኛው መንገድ ይዘን እየተጓዝን እያለ እንደ ጥፋተኞች ነው የምንቆጠረው። ለምን? በዓለም አቀፍ ደረጃ የተንሰራፋው ትርክት የግብጽ ትርክት ነው። ኢትዮጵያ የህዳሴው ግድብን መገንባቷ ወይንም አባይን መንካቷ የግብጽን ህዝብ ውሃ ለማሳጣት ወይንም ለማስራብ ተደርጎ ስለ
ስለሚነገር ነው። ኢንተርናሽናል ሚዲያው ላይ እኛ ወጥተን ስንናገር ለቅንጦት የምንሰራው ወይንም ውሃው ላይ የበላይነት ለማግኘት ወይም በመስራቅ አፍሪካ ትልቅ ፓወር ሃውስ ለመሆን እንደምንሰራ አድርገው ያቀርቡታል በማለት ተናገራለች። በሌላ በኩል የተባበሩት መንግስታት ድርጅት ዘላቂ የልማት ግቦችን ለማሳካትም የአባይ ወንዝ ኢትዮጵያን ጨምሮ በተፋሰሱ ሀገራት ለሚገኙና በአብዛኛው በደህንነት ለሚኖሩ 40 ሚሊዮን ህዝቦች የሚኖረውን ጠቀሜታ ለዓለም አቀፍ ማህበረሰቡ ማስረዳትም እንደወጣቷ ሌላው ቁልፍ ጉዳይ ነው። ሆኖም ግን በኢትዮጵያ በኩል ብዙ አልተሰራበትም ትላለች። የአባይ ውሃን ተጠቃሚነት በተመለከተ በዓለም አቀፍ መድረክ ግብጻውያን የሀገራቸውን ጥቅም ለማስከበር ብዙ ርቀት መሄዳቸውን ጠቁማ እያንዳንዱ ኢትዮጵያዊም የሀገሩን ጥቅም ለማስከበር በሙያው የቻለውን ሁሉ ማበርከት ይገባዋል ባይነች። ለኔ የሚታየኝ ሁሉም በእያለበት ሙያ የበኩሉን ማበርከት አለበት ነው። ሁሉም በሙያው ማድረግ የሚችለውን የመጨረሻውን ነገር ማድረግ ቢችል፣ ሁላችንም ያንን ማድረግ ስንችል ሀገራችን ወደፊት ፈቀቅ ትላለች። ሁላችንም ባለን ሙያ የምንችለውን በቅን ልቦናና በሀገር ተቆርቋሪነት ስሜት ማድረግ ከቻልን በቃ ሀገር ማለት ህዝብ ነው። የእያንዳንዱ ሰው ድምር ነው ሀገር የሚፈጥረው። ለኔ የሚሰማኝ ያ ነው ትላለች ወጣቷ መቅደላዊት። የመምህርነት ሙያ የነፍስ ጥሪዋ መሆኑን የምትናገረው ወጣት መቅደላዊት መሳይ በአዲስ አበባ ዩኒቨርሲቲና በኔዘርላንዱ ዋግኒገን ዩኒቨርሲቲ በረዳት መምህርነት ሰርታለች። በአሁኑ ወቅት ደግሞ በአሜሪካ ፍሎሪዳ ኢንተርናሽናል ዩኒቨርሲቲ የዶክትሬት ዲግሪዋን በመጪው ነሐሴ ወር ለመጀመር በመጠባበቅ ላይ ነች። ለወደፊቱም በማስተማር ስራዋ እንዲሁም ሀገርና ህዝብን ሊጠቅሙ የሚችሉ የጥናትና ምርምር ስራዎችን ማካሄዷን እንደምትገፋበትም ለዶቼ ቬሌ አጫውታለች። በትግራይ በሚደረገው ምርጫ እነማን ይሳተፋሉ? የትግራይ ክልል ከቀሪው የሀገሪቱ ክፍል በተለየ በመጪው ነሐሴ ወር መጨረሻ አካባቢ ላይ ክልላዊ ምርጫውን ለማካሄድ ወስኖ ኮሚሽን ማቋቋሙ ይታወሳል። በክልሉ የሚካሄደው ክልላዊ ምርጫ ላይ እስካሁን ድረስ እንደሚሳተፉ ያሳወቁት 4 ፓርቲዎች ናቸው። ይካሄዳል በተባለው ምርጫ ላይ እንደሚሳተፉ በይፋ ካሳወቁት የፖለቲካ ድርጅቶች መካከል ህወሓት፣ ሳልሳይ ወያኔ፣ ባይቶና ትግራይና የትግራይ ነጻነት ድርጅት ይገኙበታል። ነገር ግን አረና ትግራይና የትግራይ ዲሞክራሲያዊ ፓርቲ እስካሁን ድረስ ምንም አይነት ተሳትፎ እያደረጉ አለመሆናቸውን የተገኘው መረጃ ያሳያል። አረና ትግራይ በክልሉ የሚካሄደው ምርጫ ላይ ለመሳተፍም አለመወሰኑን ፓርቲው አረጋግጧል። የትግራይ ዲሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋዊ በርሄ በበኩላቸው በክልሉ የሚካሄደው ምርጫ ህጋዊ ነው ብለው እንደማያምኑና እንደማይሳተፉ ተናግረዋል። በክልሉ የሚካሄደው ምርጫ ላይ ተሳትፎ ለማድረግ የወሰኑት ፓርቲ አመራሮች በተደጋጋሚ እንደተናገሩት ከሆነ ህወሓት በሚያካሄዳቸው የተለያዩ ውይይቶች ባለቀ ነገር ነው እየተጋበዘን ያለ ነው የሚል ቅሬታ እንዳላቸው ይናገራሉ። እንዲሁም የምርጫ ህግና ደንቡን እንዲሁም ኮሚሽኑን በማቋቋም ወቅት የአካሄድ ችግር ማስተዋላቸውንና ይህንንም ቅሬታቸውን መግለጻቸውን ተናግረዋል። የአሲምባ ዲሞክራሲያዊ ፓርቲ ሊቀመንበር አቶ ዶሪ አስገዶም ድርጅታቸው በመጪው ነሐሴ ይካሄዳል ተብሎ በተቀጠረው ክልላዊ ምርጫ እንዳይሳተፍ እየተገለለ እንደሆነ ቅሬታቸውን ገልጸዋል። እንደ ሊቀመንበሩ ከሆነ የምርጫ ህግና የምርጫ ኮሚሽን ለማቋቋም በተደረገው ውይይት ላይ እንዳይሳተፉ መደረጋቸውን ተናግረዋል። ህወሓት ከሚፈልጋቸው የፖለቲካ ድርጅቶች ጋር ምርጫ ለማካሄድ ነው የሚፈልገው ሲሉም የፓርቲው ሊቀመንበር ይናገራሉ። የአሲምባ ዲሞክራሲያዊ ፓርቲ ለኢሮብ ህዝብ ለመታገር የተቋቋመ ሲሆን ክልላዊ ምርጫው መካሄድ አለበት ብሎ እንደሚያምን ሊቀመንበሩ ተናግረዋል። ፓርቲያቸው ምርጫው ላይ ለመሳተፍ ዝግጅት ጀምሮ እንደነበረ የሚናገሩት አቶ ዶሪ የምርጫ ህግና መመሪያዎችን ማውጣት የነበረበት የምርጫ ኮሚሽኑ እንደነበረ ይገልጻሉ። ኮሚሽኑ በቂ ጊዜ ተሰጥቶት ቀደም ብሎ መቋቋም እንደነበረበት፣ የሚዲያ ቅስቀሳም መደረግ እንደነበረበት በመጥቀስ ይህ ባልሆነበት የሚካሄድ ምርጫ ግን ፍትሐዊነቱና ታማኝነቱ ላይ ጥያቄ ያጭራል ሲሉ ተናግረዋል። ድርጅቱ በአንዳንድ የህወሓት አመራሮች የስም ማጥፋት ዘመቻ እንደሚደርስበት ጠቅሰው በተለይም ከብልጽግና ጋር ይሰራሉ እንደሚባሉ ጠቅሰው የሚባለው ሐሰት በማለት አስተባብለዋል። ከብልጽግናም ሆነ ከሌሎች ፓርቲዎች ጋር ጥሩ ግንኙነት እንዳላቸው የሚናገሩት ሊቀመንበሩ ማዕከላችን ህዝብ ነው፣ ህዝብን የሚጎዳ ስናይ እንቃወማለን፣ የሚጠቅም ነገር ስናይ ደግሞ እንደግፋለን ሲሉ የድርጅታቸውን አቋም ይገልጻሉ። በክልሉ ምርጫ የሚደረግ ከሆነ እርምጃ እንወስዳለን በተባለበት ጊዜ ቀድመን የተቃወምነው እኛንን፣ እርምጃ የሚወሰድ ከሆነ እኛም ከህዝብ ጋር ሆነን እንዋጋለን ብለን መግለጫ አውጥተናል ሲሉ ተናግረዋል። ይሁን እንጂ በትግራይ ክልል ውስጥ ያለው ፍትህ፣ ዲሞክራሲና የፖለቲካ ምህዳሩ መጥበብ ችግር እንዳለ ይናገራሉ። እነዚህ ችግሮች ምርጫ ውስጥ
ውስጥ ከመግባት ቀድሞ መፈታት እንዳለባቸው አስረድቷል። በስተመጨረሻም በትግራይ ክልል ያለው ሰላምና መረጋጋት እንዲቀጥል የክልሉ መንግስት እንደሚደግፉና ሚናቸውን መጫወት እንደሚፈልጉ ተናግረዋል። ወደ ሌላኛው ዘገባችን ስናልፍ የአቶ ጆዋር ቅሬታና የኮሮና ቫይረስ ስጋትን እንመለከታለን። እስር ላይ የሚገኙት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ባለስልጣናት አቶ ጆዋር መሐመድና አቶ በቀለ ገርባ የሚገኙባቸው አራት ተጠርጣሪዎች እስር ቤት የሚገኙበት ሁኔታ ለጤናቸው አስጊ የሆነ ነው ሲሉ ጠበቆቻቸው ተናግረዋል። አቶ ደጀኔ ጣፋ ኤካ ኮተቤ የኮሮና ማገገሚያ ናቸውም ተብሏል። እስር ላይ የሚገኙት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ባለስልጣናት አቶ ጆዋር መሐመድና አቶ በቀለ ገርባ አራት ተጠርጣሪዎች እስር ቤት የሚገኙበት ሁኔታ ለጤናቸው አስጊ እንደሆነ በተደጋጋሚ ጊዜ ጠበቆቻቸው ሲናገሩ ተስተውሏል። የታሰሩበት ክፍል መብራት የለውም። መብራት ሲጠፋም ሻማ እንደማይገባላቸው ብሎም እርስ በርስ እንዳይገናኙ ተለያይተው መታሰራቸውን ጠበቃው አክለው ተናግረዋል። በሌላ ዜና በቁጥጥር ስር የሚገኙት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የህዝብ ግንኙነት ኃላፊ የነበሩት አቶ ደጀኔ ጣፋ በኮሮና መያዛቸው በመረጋገጡ ወደ ኤካ ኮተቤ የኮሮና ማገገሚያ መዘዋወራቸው ተነግሯል። ከተለያዩ የዜና ምንጮች እንደተከታተል ነው የኢዴፓ መስራችና አባል አመራርና የብሔራዊ ምክር ቤት አባል ብሎም አብሮነት በሚለው የፓርቲያቸው ጥምረት የኢዴፓ አስተባባሪ ተወካይ ፖለቲከኛው አቶ ልደቱ አያሌው በትላንትናው ዕለት በቁጥጥር ስር መዋላቸው ተነግሯል። በአዲስ አበባ የሚገኘው የፌዴራል ፖሊስ አቶ ልደቱን በቁጥጥር ስር ያዋላቸው ቢሆንም ወደ ቢሾፍቱ እንደተወሰዱ የዜና ምንጮች አረጋግጠዋል። ክብራትና ክብሯን የመረጃ ጊዜያችን እንደቀጠለ ነው። ወደ መጨረሻው መረጃ እናመራለን። በቦረና የእንስሳት ሐኪሞች ከአንድ ላም ሆድ ውስጥ 50 ኪሎ ግራም የሚመዝን ፕላስቲክ ማውጣታቸው እጅግ አነጋጋሪ ሆኗል። በኦሮሚያ ክልል ቦረና ዞን 6 የእንስሳት ሐኪሞች ከአንዲት ላም ሆድ ውስጥ 50 ኪሎ ግራም የሚመዝን ፕላስቲክን ነው በቀዶ ጥገና ሕክምና ያስወገዱት። ከጤና ባለሙያዎቹ አንዱ የሆኑት ዶክተር ፍራኦል ዋቆ ላሚቷ በጥሩ ሁኔታ ላይ ትገኛለች ሲሉ ከቀዶ ሕክምናው በኋላ አስተያየታቸውን ተናግሯል። ዶክተር ፍራኦል ከብቶች የሚግጡት ሳር ሲያጡ ወይንም በሰውነታቸው ውስጥ የንጥረ ነገር እጥረት ሲያጋጥማቸው ፕላስቲክ ሊበሉ ይችላሉ ያሉ ሲሆን ጨምረውም ሰዎች ፕላስቲክ የሚያስወግዱበት መንገድ ለቁም እንስሳት ጤና ችግር እየሆነ ነው ብለዋል። 50 ኪሎ ግራም ፕላስቲክ የተወገደላት ላም ባለቤት የሆኑት አቶ አረሪ ጨሬ በተመሳሳይ ከዚህ ቀደም ፕላስቲክ የተመገበች ሌላ ላም ወደ ጤና ባለሙያዎች አምጥተው 20 ኪሎ ግራም የሚመዝን ፕላስቲክ ከሆዷ ወጥቶ እንደነበረ አስታውሷል። ከዚህ ቀደም ረድተነው ስለነበረ ስለሚያምነን ነው ይህች ላም ይዞ በድጋሚ የመጣው ይላሉ ዶክተር ፍራኦል። በደቡብ ኢትዮጵያ የሚገኙት የቦረና ህዝብ አርብቶ አደሮች ሲሆኑ መተዳደሪያቸው የተመሰረተውም በእንስሳቶች ላይ እንደሆነ ዘገባውን ያስነበበን ቢቢሲ አማርኛ ድህረ ገጽ ነው። ክብሯትና ክብሯን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን በሰዓቱ የያዝነው መረጃ ይህን ይመስል ነበረ። በሌላ የመረጃ ጊዜ ዳግም እንገናኛለን። ሰናይ ጊዜ እንዲሆንላችሁ ተመኘው። ፈጣሪ ሀገራችንና ህዝቦቿን አብዝቶ ይጠብቅልን። ሚልኪያስ ጌታቸው ነበርኩ።